ዶክተር ለማ መገርሳ የኦሮሚያ ፕሬዝዳንት መጥቶ እንድናገሩ በትህትና ጋብዛለሁ አመሰግናለሁ በጣም አመሰግናለሁ ገለቶማ ኡልፋዳ ሁንድከ ሰኒዩ የተከበራችሁ ክብራን አባቶች የተከበራችሁ እንዲህ አንድ ሆናችሁ የምትታዩ የምታምሩ መላ የኢትዮጵያ ልጆች ባንድ ላይ እንዲህ ተሰብስበን ስንታይ ይፎመ ጉዳ ወሊን አፋን ኬኛኒ ሲተንዴቢ አዋንተኤፍ ካናፊዩ ኤርጋን ቀወከን ደበርሱ ኢሰጀል ቀባረ ተፋን አማራቲ ነከተው ነውፍ ኮልቻን ሲኒንጀድ መላው የኢትዮጵያ ልጆች በሙሉ በንዲ አይነት ሁኔታ ተሰብስበን በንዲ አይነት ባማረ ሁኔታ ተሰብስበን ስንታይ እናምራለን በመሆኑም ዘር ሳይገድበን ቀለም ሳይገድበን ሃይማኖት ሳይገድበን እንዲህ ተሰብስበን አንድ የኢትዮጵያ ልጆች እንዲህ ባማረ በንዲ አይነት መልኩ በመገናኘታችን እንኳን ደስ አላችሁ እንኳን ደስ አለን ለማለት ወዳለሁ በእውነቱ እንዲህ አይነት ነገር ስንመኘው ያንዳንዳችን በልባችን በአእምሯችን እምንፈልገው ብዙም ደግሞ ሁላችንም የለፋንበት ጉዳይ ነው ለምን ብትሉ እኛ አንድ ስንሆን የተለያየ መልክ ያለን የተለያየ ቀለም ያለን ግን አንድ ላይ ስንሆን የበለጠ ውበት ያለን የበለጠ የምናምር ብቻ ሳንሆን እንዲህ አንድነታችንን የምንመኘው የምንጸልይለት የምንፈልገው የምንዋትትለት እንዲሁ ለማማር ብቻ ሳይሆን ከመላእክት ከመከፋፈል ምንም ጥቅም ውርደት እንጂ ጥቅም እንደማይገኝ ስለምናምን ነው ስለሆነም እኛ የኢትዮጵያ ልጆች እናንተ የኢትዮጵያ ውድ ልጆች አገራችሁ የናፈቀቻችሁ እናንተም አገራችሁን የናፈቃችሁ ኢትዮጵያውያን በሙሉ ትናንት ወዶና ፈቅዶ አገሩን ጥሎ የተሰደደ የወጣ የለም አልነበረም እየወደድናት አገራችን እያነባች እኛም እያለቀስን ሳንወድ በግድ አለም ሁኔታ ልመች ብሎም ወይም ኑሮ ከብዶን ምንወዳት አገራችንን ጥለን ወጥተናል ዛሬ ላይ ሆነን እንዲህ በተንጣለለ አዳራሽ ላይ ባማረ ሁኔታ ስንሰበሰብ ትናንትናችንን ማሰብ ይገባናል
ለስደት የዳረገን ለመላየት የዳረገን ለመከፋፈል የዳረገን ምስጢር ምን እንደሆነ ማሰብ ያስፈልገናል። ያንን መለስ ብለን ስናስብ ውጤቱ አገር ጥሎ መጥፋት አንዳችን አንዳችንን ማሳደድ እምንወዳት እናታችንን እየወደድናት ጥለን መሰደድ ነው የነበረው ትርፉ። ስለዚህ ዛሬ እኛ የኢትዮጵያ ልጆች አገራችንን ለመቀየር ኢትዮጵያ እምንወዳትን ኢትዮጵያን ለመለወጥ እያንዳንዳችን ኢትዮጵያውያን ራሳችንን መለወጥ አለብን። ኦነት ኢትዮጵያ እንድታምር እምንፈልግ ከሆነ እያንዳንዳችን አንዳችን ከሌላ በመደመር አንዳችን አንዳችን ከራሳችን አልፈን ለሌላው ማሰብ سنጀምር በእውነትም አገራችን ኢትዮጵያ ታምራለች። በእውነትም አገራችን ኢትዮጵያ እምንመኛት የጠነከረች ኢትዮጵያ ትሆናለች። ስለዚህ በእውነት እኛም ለመለወጥ አገራችንም እንድትለወጥ ከሆነ አንድነታችንን ማጠናከር አለብን። አንድነታችንን ካጠናከርን አገራችንን ለመለወጥ መንገዱ ጊዜው ሩቅ አይደለም። ምክንያቱም እኛ ኢትዮጵያውያኖች በእውነት የተለየ ማንነት ያለን ህዝቦች ነን። ይሄንን ስል እንዲሁ ሳይሆን ዛሬ እዚህ ቦታ ላይ የምናየው ነገር ብዙዎች ቱባ ተዘግነው ማያልቁ ተቆጥሮ ማያልቁ ቱባ ባህላችን እዚሁ ያየነው የኛው ሀብቶች የኛው ቅርሶች የኛው እሴቶች ናቸው። ኦሮሞነት ለኢትዮጵያ ስጋት ሳይሆን ውበት ነው፣ አቅም ነው፣ ጉልበት ነው፣ ሀብት ነው። አማራነት ለኢትዮጵያ ስጋት ሳይሆን ተጨማሪ ኃይል ነው፣ ጉልበት ነው። ሶማሌነት ለኢትዮጵያ ስጋት ሳይሆን ሶማሌነት የኢትዮጵያ ውበት ነው፣ የኢትዮጵያ ኃይልና ጉልበት ነው። መላው የኢትዮጵያ ህዝቦች ለሀገራችን ለኢትዮጵያ ስጋቶች ሳንሆን ውበቶች ነን፣ ጉልበቶች ነን። ዛሬ አንዳንዶች በዚህ በባዕዱ ዓለም ተወልደው ያደጉ በሌላው በዚህ ዓለም ባህል ተጠምቀው ያደጉ ግን ማንነታቸውን ያረሱ ኢትዮጵያዊነታቸውን ባህላቸውን ብሔራቸውን ብሔረሰባቸውን ያረሱ ወጣቶች ባህላዊ ትውፊታቸውን በዚህ መድረክ ላይ ሲያሳዩን እኛ ኢትዮጵያውያኖች ቤትም እንኑር የትም እንኑር ምንም ያህል ከኢትዮጵያ ከሀገራችን ብንርቅ የተሰለበ ማንነት ያለለን ኩሩ ህዝቦች መሆናችንን ያሳያል። ታዲያ ይሄንን ላየ እውነት ኢትዮጵያዊነት ሱስ አይደለም? ስለዚህ የእድገታችን የመለወጣችን የክብራችን ምስጢር ምንም አይደለም አንድነታችንና አንድነታችን ብቻ ነው። ስለሆነም
እኛ የኢትዮጵያ ልጆች አንድ ሆነን አገራችን ኢትዮጵያን እንለውጣት እላለሁኝ አመሰግናለሁ ከዚህ በመቀጠል የኦሮሚያ ህዝቦች የኦሮሞ ህዝብ እኔም መመራው ክልል እዚህ ላሉት ወገኖቻችን የላኩት መልእክት ስላለ ይሄንኑን አሁን የተናገርኩትን በኦሮምኛ ባፋን ኦሮሞ ደግሜ እንድናገር እንዲፈቀደልኝ በትህትና ጠይቃለሁ። ከበጀምቶኒ ኢልማን ኦሮሞ አዮኒ ኦሮሞ ሚኒሶታን ኦሮሚያ ጥኖ ድዋ ኦሮሚያ ጥቃ ድዋ ሚቲ ኦሮሚያ ጉደቲዳ ሰባቢ ንሳስ ቶኮ አከኩ ማተማቲ ከለካ አሙ ቶኮ ከሚሊዮኖ ታቲ ከለካ አሙ ጎቶኒ ኦሮሞ ካንከሰቲ ወልቲ ቀባመን ዋንታቴፍ ኦሮሚያ ጉዶዳ ኡመንኒኬኝ ኡመንኒ ኦሮሞ አስጅራተን ጉያ ከና ቢፈከናን አከሲት ወልት ቀበምነ የሮ ወለገር ዱጉማን ገመቹ ገመቹ ኦሊቱ ነት ደጋም ሰበቢ ንሳስ ጉያ ከና አርጉፍ ጀቻ ጉያ አከሲ ከና አርጉፍ ጀች ጎቶን ቀሮን ኦሮሞ መታን ኦሮሞ ኩማተማ ለካአሙ ገሞጂ ኦሮሚያ ከሰት ቢያ ኦሮማ ከሰት ከነፈ ሚሊዮን ተኩማተማ ቱጅራዋንተፍ ጉያ ከና ኑት አከሲት ሚደግኔ በረኔ ወልት ዱፍኔ የሮ ወለገር ጎቶ ተደርበን ከና ማቃሰበ ከናፍ ጀደኒ ከነ ማአቱረን ካንጣራቱረን ካንቀብሳሃቱረን ሁንዳ ያደቻድ ሰበቢ ንሳስ ለፈሳን ይረዳበነት ዲገሳኒ ጎጎገረዳበነት ወልት ቀበምን ሚደጋጅ ረዋንታኔፍ ካናፍ ወሬ ገምቶ ተከኘ ሁንዳ ሳታኒ መቃ ኦሮሞፍ ጀች ወረን ወረን ቀብሳ አቱርተን ቀብሳ አጅሩ አዮኒ ኦሮሞ ጎቶኒ ኦሮሞ ቀይሮን ኦሮሞ ደርገጎን ኦሮሞ ሁንዲኬኛ ጉያ ከናካ አገሩፍ ወሬገምኒ እሲን ከፈልተን ወሬገምኒ ከፈላቱር ቡአ እኒ አርግሲ ሰዋንተፍ ገመቹ ጉዳቱን ትደጋም ሰብኒ ኦሮሞ ቢየኬኛ ከሰት ምርገሳፍ ወለቡማሳፍ ብሊሱማሳፍ ጀች ጋቲ ጉዳ ከፈላ ዱፌጅራ ይፋጂ ጉዳ ከሰ ደርቤ አስቀቀቤ አስገይጅራ ጋቲ ጉዳ ከፈለጅራ አካክሌንኬኛ አባብሌንኬኛ አቦቲንኬኛ ደርባ ደርቢዳ ወልራፉኔ እኙማ ሰቡማ ከኛፍ ጋቲ ጉዳት ከፈለስ ገኘጅራ ሐራ ጉያ ከነ ከስቲ ወልት ቀበምነ የሮ ወልሚደክስኑ ከለሰ ከኛ እቱን ደጋቲን ቀሮ ከኛ ኑፍ ጀደ ጋቲ ከፈለቱን ደጋቲን ሃታውቲሞ እንጂፈኖ ሐራ አርገመ
warra kalesa yadacha qabanne kunumfanne garafula durat ofu nurajrat harra ida amni qabso ilman oromo asinu gehejra gati gudda ittikafalame onon ulfinaf kabajaf akasitti walittikabamu kenyaf gati gudda ittikafalame kun hararrad abanne yolallu qabson oromo in tumurame tontain galmagay tontain ammas kannu hafu heddu yojratelle hararragenye yolallu qabson oromo garafu ladurati tarkan fachajira kanaf injifanno har arganne tufachun qabnu injifanno har arganne kunun fanne ballifachu furdifachu irre akkanni qabatu utubaacima akkanni taw gone tolfachun dirqa melman oromoti injifannon har arganne kun utubaacima siidaacima tae akkanni dalota dufuf darbu kantasi su dendaw tokumman oromo yo cimeduwa kanaf ilman oromo sjirtanu ndake sanif wamich anisini dabarsu guyaharra fuldura kesan dabadde oromiani sin debottet Oromoni sin debotera Biji kesan Ethiopian sin debotetti Kanaf Kota harka wal qabanne tokkotane Biya kenyaf Oromia daf aho jennun sin injeda Lamma fa tokkumma kenya cimsan nojen hamma tokkumma jarmaya siyasa oromon cimsinit hamma tokkumma oromon cimsinit oromon man cimun dandaw dagagun dandaw tokkumman oromo hacim wojen tokkumma oromo cimsinne tokkumma ethiopia tokkumma afrika hacim sunu jechuda walittihaida amnu yojennu walittida amun mali walittida amun oromun maqabataniitu sabbonun maqabataniiti walittida amun kenya irru macala faida saba oromo dafi faida ethiopia dafi kanafiyu ilman oromo kalesa sifaja turtan qabson kessan lafatti nafne arra sifaja jirtan qabson kessan tarin kessan ifajin kessan kangati abeton tain fri argam sisa jira wan taif hondiken walqabanne walgargarre ilman sabatokko walintane sabakenyaf biyya kenya fojjechu qamna nuti qe gudda ke sabane saba gudda ke sa maati gudda ke sabane maati gudda ke sabane ofintinnesinu saba gudda ke sabane ofintinnesinu kanaf harra ilman oromo walintane qabsofne qabso oromo ganda ke sa ana kesa basne biyarati mullisu dande nyejirra gamfa afrika ratti mullisu dande nyejirra ammas urji tae adu bari tae akanni mullachu dande kana olit kan tokkon kenya tokko kenya mogole wal sakallu dubatti wal arkisne ton tain
Yod uguman, hundi kenya sabakanaf, ilman sabakanatane sabakanaf. Absof nayotane, kayo berangkamnu, galma berangkamnu, galmi kenya gudina sabakanafi, galmi kenya mullata sabakanafi wantaif. Wali intane wal gargarre, Oromian, kale sato sinjallatu, isi walim bosu, isi walim bosani, iftani bradimtan, harra, sammu kesan, bekumsa kesan, yerot ebotajir tuwantaev, wal gargarre, walin tumsine, Oromia hato komsinu, mata Oromo walitihahinu, tokumma Ethiopia hachemsunun sininjera, ulfata, fayata, Kanatan Sudan, Kanatan Sudan, Kazih Bamakatal, Kabur Taklai Ministration, Dr. Abiy Ahmed, Lesbachin, Malik Tendiastal Lufu Ba Akabros, Wedemadraka Gabizachalun, Ulfata.